የኦርቶዶክስ ልጆች እነሆ ልጆች የእግዚአብሔር ስጦታ ናቸው የሆድም ፍሬ የእርሱ ዋጋ ነው መዝሙረ ዳዊት 127 ቁጥር 3 የኦርቶዶክስ ልጆች በሉቃስ ወንጌል ምዕራፍ 16 ከቁጥር 19 ላይ ታሪክ ተገልጾ እንደሚገኝ በድሮ ጊዜ ነዌ የሚባል አንድ ባለጠጋ ሀብታም ነበር። ይህ ሰው ሀብታም ስለሆነ የሚለብሰው የማያጣ በመሆኑ እጅግ የሚያምር ነጭና ቀይ የሐር ልብስ ይለብስ ነበር። ይህ ሀብታም ዕለት ዕለት እየተመቸው በደስታ ይኖር ነበር። ነገር ግን ድሆችን አይረዳም። እርሱ የሚፈልገውን ዘወትር በምድር ላይ በሥጋው ደስተኛ ሆኖ ብቻ መኖር ነበር። በዚያም ወቅት አላዛር የሚባል ሰውነቱ በቁስል የተወረረ በሀብታሙ ነዌ ደጃፍ ተኝቶ ነበር። አላዛርም በሀብታሙ ነዌ ደጃፍ ቁጭ ብሎ ከሚመገበው ፍርፋሪ ሊበላና ሊጠግብ ይመኝ ነበር። አላዛር ሰውነቱ በሙሉ የቆሰለ በመሆኑ ውሾች መጥተው ቁስሉን ይልሱት ነበር። ልጆች፣ ድሃ የሆነ አላዛር ያሳዝናል አይደል? ባለጠጋው ነዌ ግን ከደጃፉ ላይ የወደቀውን አላዛርን መርዳት ትቶ ሁልጊዜ ደስተኛ ብቻ ሆኖ የፈለገውን ሁሉ እየተመገበ መኖርን መረጠ። የአላዛርን ቁስልም ውሾች መጥተው እየላሱበት ያበሱበት ነበር። ከብዙ ጊዜያት በኋላ አላዛር ቁስሉ በረታበትና በመደር እንደተሳቀቀ ሞተ። ሀብታሙም ነዌም በተራው በመደር ላይ ደልቶት እንደኖረ ሞተና ተቀበረ። አላዛርም ከሞተ በኋላ ቅዱሳን መላእክት አብርሃም ወዳለበት ወደ ገነት ወሰዱት። አላዛርም በአብርሃም እቅፍ አጠገብ በተድላ በደስታ ተቀመጠ። ልጆች፣ አብርሃም በምድር አምላኩን የሚፈራ ጻድቅ የነበረ ሲሆን የይስሐቅ አባት እንደሆነ ታውቁታላችሁ አይደል? ሀብታሙ ነዌ ግን በምድር ላይ በሥጋዊ ደስታ ብቻ ይኖር ስለነበር እናም ድሆችን ዞር ብሎ የማይመለከት ሰው በመሆኑ ወደ ሲኦል ወረደ። ሲኦል ደግሞ ለሰው ልጆች ለመኖር የማይመች ስፍራ ነው። ሀብታሙ ነዌ በዚህ በሲኦል እሳት አብዝቶ ይቃጠል ነበር። ሀብታሙ ነዌም በዚህ በሲኦል ሆኖ ወደ ላይ አሻቅቦ ሲመለከት ከሩቅ አብርሃምን አየው። አላዛርም በአብርሃም አጠገብ ተቀምጦ ተመለከተ። ያን ጊዜ ሀብታሙ ነዌ በሲኦል እሳቱ እያቃጠለው ስለሆነ አብርሃምን፣ አባቴ አብርሃም ሆይ እባክህ እዘንልኝ፣ አላዛርን ጣቱን በወስቅ ነክሮ መጥቶ ያቀዘቅዘኝ ዘንድ ላክልኝ አለው። አብርሃምም ሀብታሙን ነዌ፣ ልጄ ነዌ ሆይ አንተ በምድር ላይ በሕይወት ሳለህ በተድላ በደስታ ብቻ እንደ ኖርክ አስብ፣ ስለዚህ አሁን በነፍስህ ደግሞ ደስታ የለህም አሉ። ደግሞም አላዛር በምድር ሳለ የሚረዳው ባልኖርበት በሕማሙ ሲሰቃይ ነበር፣ ደስተኛም አልነበረም። አሁን ግን እርሱ በነፍስ ደስተኛ ሆኖ በገነት ይኖራል አሉ። አብርሃምም ሀብታሙን ነዌ መልሶ፣ እዚህ ሁሉ ጋር በእኛና በአንተ መካከል ትልቅ ገድል እግዚአብሔር አድርጓል። አንተም ወደ እኛ መምጣት አትችልም፣ አምላክ ፈርዷልና አለው። ሀብታሙ ነዌም አብርሃም እንደነገረው እግዚአብሔር እንደተቆጣውና በመሃላቸው ገደል ስላለ ወደ አብርሃም መሄድ አልቻለም። ሀብታሙ ነዌ አብርሃምን፣ አልዓዛርም ወደ ምድር ወደ አባቴ ላከው አለው። ደግሞም በዚያ አምስት ወንድሞች አሉኝ፣ አላዛርም ወንድሞቼ በምድር ላይ ክፉ ነገር አትስሩ ይበላቸው፣ እኔ አሁን በምቃጠልበት እሳት እንዳይቃጠሉ ንስሐ እንዲገቡ አለ።
አብርሃም ግን ሀብታሙ ነው ለነሱ በመድር ላይ ብዙ ነቢያት አሉላቸው ነቢያት በመድር ላይ የእግዚአብሔር ቃል ስለሚያስተምሩ የነሱን ቃል ሰምተው ከክፉ ይጠበቁ አለ ሀብታሙ ነው አብርሃምን አብርሃም አባቴ ሆይ ነገር ግን አልዓዛር ከሙታን ተነስቶ ቢሄድ ንስሐ ይገባሉ አለ አብርሃምም ሙሴና ነቢያትን የማይሰሙ ከሆነ ከሙታን አልዓዛር ቢነሳ አያምኑም ደግሞም የነቢያትን ህግ የማይጠብቁና የማይቀበሉ የማይሰሙ ከሆኑ ከእጃቸው ወድቆ ይኖር የነበሩ አልዓዛርንም አይቀበሉትም አለ ልጆች ሆይ ከዚህ ታሪክ የምንማረው ደሃን መርዳት በጣም ትልቅ ነገር እንደሆነ ነው። በዚህ ምድር سنፈጠር ሁላችንም እርስ በርስ እንድንተጋገዝ ነው። አንዱ ባጣ ጊዜ አንዱ ሊሰጠው ሌላኛው ባጣ ጊዜ ሌላኛው ሊሰጠው ነው የተፈጠረው። ስለዚህ ወንድሞቻችን ተረበው በመንገድ ላይ ወድቀው ስናገኝ መርዳት አለብን። ከራባቸው ማብላት ከጠማቸው ማጠጣት ልብስ ካጡ ልብስ የተረፈንን መስጠት ለኛ ትንሽ መስሎ ሊታየን ይችላል በእግዚአብሔር ዘንድ ግን ትልቅ ሥራ እየሰራን ነው ሁሌም በጎ ነገር ስንሰራ በጎ ነገር ስንሰጥ ተመልሶ ለኛም እንደሚመጣ ማወቅ አለብን ዛሬ የሰጠናት 5 ብር ነገ በስታ ትመጣለች ዛሬ የሰጠናት አንድ ቲሸርት ነገ በስቶ ይመጣል በእግዚአብሔር ዘንድ ደግሞ ቤታችንን የሚያነጸልን ነው። የሚገርም ነገር ልንገራችሁ ልጆች በዚህች ምድር ለአናጺ ገንዘብ ሰጥተን ቤት ሊያነጸልን ያውም ደግሞ የሚፈርስ ቤት ሊያነጸልን ይችላል። ነገር ግን ለደሃ ገንዘብ ሰጥተን የሰማይ ቤት የማይፈርስ ቤት በሰማይ ይታነጽልናል። ለዚህ ነው አባቶቻችን እንደ ደሃ የሰማይ ቤት አናጺ ማንም የለም የሚባለው። ለደሃ የምንሰጠው ገንዘብ ከንቱ አይቀርም የማይፈርስ የማይበሰብስ እንደ ብርሃን የሚያበራ ቤት በሰማይ ይሰራልናልና ስለዚህ ደሃዎችን እየረዳን ሁላችንም ያለንን ያካፈል ቤተሰቦቻችንን እያከበር እየተዋደድ እንኖር ልጆች በቀጣይ ታሪክ እስክንገናኝ ድረስ ቸር ቆዩ።